አመሰግናለሁ። ስሜ አጸደ ተፈራ ይባላል። እኔ የተደረገልኝ ልጄ ድንገት መስከረም ወር ላይ ትምህርት ቤት ደብተሯን ይዛ ሄዳ ልጄ ሽብድብድ ብላ መጣች። እጇም እግሯም ተሽመደመደብኝ። አዳማ ሆስፒታል ይዣ ሲሄድ ሪፈራሉኝ ወደ የካቲት 12 የካቲት 12 ሄጄ ስሙ ማይታወቅ ጂቢኤስ ተባለ። ጂቢኤስ የሚባል እኔ ሰምቼው አላቅም። መድኃኒቱ ከውጪ ነው ተባለ። የውጪውንም መድኃኒት ወስዳ ልጄ አልዳነችም። አሁን የእግዚአብሔር ሰው የካቲት 12 2012 ይመጣል። 2012 ከሊፍት ላይ ሲወርድ አየውና የእግዚአብሔር ሰው አትለፈኝ እባክህ ልጄ አይሲላይ ተኝታብኛለች፣ እባክህ ልጄ ንካና ጸልይልኝ እለዋለሁ ስለው እሺ ብሎ ከኔ ጋር ሄደ። ወደ አይሲ ሄደልኝ። አይሲ ደግሞ ሄድኩና አይገባም ዶክተር እባክህን የእግዚአብሔር ሰው ይጸልይልኝ ልጄን ልጄ ጸልይልኝ ስለው እሺ አለ። ከዛ ዶክተር እሺ ብሏል ብዬ ስናግረው ተቀበለኝና ልብሱን አጠለቀና የአይሲ ልብስ ከኔ ጋር ተከትሎ ወደ አይሲ ሄደ። አይሲ ሄደና ጸለየልኝ። እግዚአብሔር ጥሩ ነገር አደረገልኝ። ልጄም ተፈወሰች። ልጅቷ ከኦልጎ በስለሆነች አንዳንድ ስለምትወጣ መምህራኖቹ 25 ብር 25 ሺህ ሌላም 200 ሺህ ወጣ። ታከመች። ከዛ ከታከመች በኋላ ይሄ ሳምቧ አይሰራም፣ በዚህ ማሽንያ ሳምቧን እንዲህ የሚያደርግ ነው የገባው። ከአንድ ወር በላይ ደግሞ ሳምቧ ማንሳት አይችልም ማሽኑ። በቃ ከአንድ ወር በላይ እዚህ ጋር ትበሳ ተባለ። እዚህ ጋር ተበስቶ እንደገና አሁንም ሳምቧ ላይ ገባ። ያኔም አልተፈወሰችም። ከዛ የእግዚአብሔር ሰው 2012 የካቲት መጥቶ ከሊፍት ላይ እንዲህ ሲመጣ የእግዚአብሔር ሰው አትለፈኝ፣ ምን ሆነሻል? ልጄ አይሲ ላይ ተኝታብኛለች፣ ዛሬ ሳትነካት አትሄድም አልኩት። በቃ ዛሬ ልጄን ሳትነካት አትሄድም ስል እሺ። ከዛ አይሲ ይዤው ሄድኩኝ። የአይሲው ልብስ አደረገ። ዶክተር እባክን እባክን ብዬ ስለምነው ይግባልኝ ገብቶ ልጄን ነክቶ ጸለየ። እግዚአብሔር ዘርህን ይባርከው። እኔ ቃል የለኝም የምለው የለኝም። በእውነት እኔን ተከትሎ እሺ ብሎ አይሲ የሚሄድ እግዚአብሔር ሰው ጸጋውን ያብዛል። በላይ በላይ ምንም እኔ ቃል የለኝም የምለው በላይ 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 ጸጋውን ያብዛል። በላይ በላይ በእውነት በእውነት እኔ የምለው ነገር የለኝም። ልጅ የወለደም ያልወለደም የልጅ ነገር ታውቃላችሁ። ያችን የመሰለች ልጅ 13 ዓመት ይሄም ተበሳ በዚህም ገባ። ጌታ አሳቅፎ ልጄን ሸኘኝ። ባዶ እጄን አልገባሁም። አባይና ይችላል ባላለው የመጣው ከውልንጭት ነው። እኔ ጌታ ያደረገልኝ በነሐሴ 27 አዋሳ ገስቶ አስገብቼ ነበረ። በጀመረ የተነሳው ለአዲስ አበባ ነበረ። ልጄ ያማታል፣ ሽንቷ አትቆጣጠርም። የሰባት ዓመት ልጅ ነች። እስራኤል ጋር ብትወስደኝ አባይ እኔ ኮድናለሁ ትለኛለች። እነሱ ግን ቤተሰቦቼ በኦርቶዶክስ አምነን እኔ ብቻ ከቤተሰብ ውስጥ በጌታ አለሁት። አሁን እዣት አዲስ አበባ ሲሄድ ይሁን ለስልኬና እየደወልኩበት ያለሁትን ሌባ ወሰደብኝ። ከዛን ተመልሼ ወደ ቤት የገባሁና ተንግዲህማ አልቆምም እኔ ተነስቻለሁ ልጄ ስላስመለከታት ሄዳለሁ ብዬ ተነሳሁና አዋሳ ሄድኩ። አዋሳ መኪና መጥቶ አዲስ አበባ ይወስዳቸዋል ነበር የተባልኩት። ግን ጌታ ብሎ አዋሳ እስራኤል ዳንሳ መጣና እዛው አገለገለኝ። ልጄ ከዛን ወዲህ ያው ሽንቷን ትቆጣጠራለች፣ እንደ ልቧ ተጓደኞቿ ጋር ትጫወታለች። ስለዚህ ልጅ ተፈውሳለች ነው? ተፈውሳል። ኖርማ ሆናልኛለች። አሁን እንደፈለጋ ትተኛል። ሶፋ ሁሉ የተቀዳደደ ነው እሷ የምትተኛበት። ማታም ቅልፏ ሲመጣ መቆጣጠር አይችልም። እንደገና እየተጫወተች ልጆቹ ጋር ሮጣ እንትን ካላለች ተብሎ ታልሸናች ልብሷ ላይ ነበር የምትሸነው። አሁን ግን ኖርማ ሆና ተጓደኞቻው ጋር እየተጫወተች የተኛችበት ጋር እንደልቧ ትተኛለች። ለጌታ አንድ ሶስት ክብር ያመጣ ስ ና አስቲ ምግርም ነው።
ጌታ መልካም አይደለም? ቤታችሁ ላይ ክፉ አይሰራም። እንኳን ደስ አለ። ጌታ ካንተ ጋር ነው። ፈጽሞ ይሳካል። ሁሉ ያማረ ሆኗል። ተባረክልኝ። ስሜ ፋጤ ይባላል። ከዚሁ ካዳማ ነው። እንደ ድንገት መስከረም መግቢያው ላይ አመመኝ በጣም። ከዛ በኋላ በቃ ነፍስ ውጪ ሆነ። ታፈንኩኝ። ወዳውኑ ወደ ሐዋርያው ስልክ ደውዬ አገኘሁት። ብዙም ስልክ ማላጨናነቀኝም። ብዙዎች ስልክ ሲደወል አነሳ ምናምን ይሉ ነበር። ለኔ ግን እግዚአብሔር ረድቶኝ ስልክ አነሳ። ወዳውኑ ምንም ነገር አይደርስብሽም፣ ዘና ብለሽ ተኚ ከነ ቤተሰቦችሽ አለኝ። ያ የሚያጨናንቀኝ ነፍሴን ውጪ ነፍስ ግቢ ያለኝ በሽታ ወዳውኑ ወዴት እንደሄድ አላቅም። በቃ እንቅልፍ ተኝቼ ማላቀውን እንቅልፍ ተኛው። አባይነሽ አሰፋ እባላለሁ። ከዚሁ ካዳማ ነው። ለኔ የሆነልኝ ሁለት ነገር ነው። እና እኔ ክርስቲያንም አይደለሁም። ለመጀመሪያ እኔ አላቅም በቃ ይሄን እምነት ራሱ ማለት ነው። ለመጀመሪያ ጊዜ እዚህ እስራኤል ዳንሳ ይመጣል አፖስትል ይመጣል ሲሉ አጎቴ አለ እዚህ አማኝ ውሰደኝ በቃ አልኩት እዛ። እና እንደዚህ ያመኛል ሲሉ ሂጅ ያለኝ እዚህ አመጣ ወረደ። ሌሎችም ሰዎች ነበሩ ከኔ ጋር ማለት ነው። ይዞኝ መጣ። እዛ 40 ብር ነው በእጄ ያዝኩት። ውሃ መግዣ የለኝም፣ ዘይትም መግዣ የለኝም፣ ምንም ነገር አላቅም። እዛ ውሃ አገዛው እንዲጸልይልኝ ማለት ነው። እዛ በዛ መሀል እስቲ የሚያማችሁ ሰዎች በኑ እና ጌታን መቀበል የምትፈልጉ አለ እና ወጣሁኝ። እኔ ወጣሁኝ፣ ጌታን ተቀበልኩኝ። እየጸልይልኝ መጀመሪያ የሚያማችሁን ቦታ ያዙና ያዙና ልጸልይላችሁ አለ። ያዝኩኝ ወዲያው። በጣም ከባድ ራስ ምታት እና መተኛትም አልችልም በዚህ ጎኔ። በጣም መተኛት ማለት ብታከም አሁን ሌላ ነገር ሊሆን ይችላል ራስ ምታቱ። ወዲያው በቃ ገብቼ ባለቤቴ እንዲህ ተጫኘ እስከምል አንድ ሰዓት ግማሽ ሰዓት ያህል ይጫነኛል ራስ ምታቱ። በቃ አይቻል አቅም ወደ 5 አመት ይሆናል 4 አመት እንደዚህ ህመሙን አይቼው የት ገባ እንደምል ማለት ነው። እዚህ ጋርም ይወጋኛል ራስ ምታትም ያመኛል። እና ሁለተኛ ነገር ደግሞ የሆነልኝ ለስድስት ወር አህል የወር አበባ አላይም ምንም ነገር ማለት ነው። ከዚህ ተጸልዮልኝ የሄድኩትን ውሃ እንዲስሰጥ ሆኖልሻል ሂጂ አለኝ። ውሃውም ማለት ነው ዘይትም እጄ ላይ ቀብቶልኝ አፖስትል ማለት ነው። ከዛ ውሃውን ይዤ ልጅቷን ከጎን ያሉትን በእናትሽ ትንሽ ዘይት አርጊልኝ ብር አለኝ። ምንም ሳላስብ 40 ብር ይዤ መጣሁ። ምን እንደሚገዛም አላቅም። ውሃውን ገዛው ወጥቼ ዘይቱን አርጊልኝ አልኳት። ዘይቱን ውስጥ አረገችልኝ ጠጣው። ገብቼ ቦሩ ይሄ ነው የማይባል በቃ ትልልቅ በማጸኔ ወጣ። በሁለት ሆነ ቦሩ አረገዝኩኝ። ለስድስት ወር አህል ምንም የወር አበባ አላይም አረገዝኩኝ ወለድኩኝ። በቃ ምጤ ራሱ አልቆየም በሰላም ያ የምታምር ልጅ ማለት ነው። ገደ የተሰማ ይባላል። የምኖረው እዚሁ አዳማ ነው። እግዚአብሔር ያደረገው ነው ትልቅ ነገር ነው ያደረገው። እግዚአብሔር ይመስገን። አዋሳ በሚኖርበት አዋሳ ቸርች ከሱ ላይ ዘይት ወሰርኩኝ። ዘይት ወሰርኩና ቤት ውስጥ ይቀመጣል። የሆነች ልጅ ባሏ የፋይናንስ ኃላፊ ነው። ስራ አይሄድም። 8 ወር ሙሉ በቃ ቤት ውስጥ ቀረ። በራፊ ደርስና ይመጣና ይተኛል። በራፊ ደርስና ይመጣና ይተኛል። ቅዳሜ ቀን መጣችና አለቀሰች በጣም። ምን ነው ስል ጥዬ ጠፋለሁ ልጆቹን አለች። ለምን? እሱ ስራ ካልሰራ እኔ ደሞዝ ስለማይከፈል ልጆቹን እንዴት አድርጌ ነው የማሳድገው? ታዲያ እንዴት ነው ስላት፣ እንዲህ ዘይት ልስጥሽ ስላት፣ አዎ ለሱ ነው የመጣሁት አለች። ከዘይቱ ላይ ግማሹን አረኩና ሰጠዋት።
ቀዳሚው ቀን ያንለት ሆኖ ይታጠብና ራሱን ቅባት ለቀባትልና ስትቀባው ትንሽ ቆይቶ አንቺ ምንድነው እሱ ራሴ ላይ ያርክሽ ብሎ ሄዶ ቧንቧው ጋር ታጠባለች። ከዛ ስትደወለችልኝ ታጠበው እንዴ ላርገው ስትል በቲሸርቱን ይሄ ትራሱን ምኑን ይሄ የሚለባብሰውን ነገር ቀባቢው ዝም በይ ያልኳት። ተኛ አደረ። ጠዋት ተነስቶ ሰኞ ስራ ሄዳለው አለኛለች እና ስራ ሄደ። ስራውን ተወጣው በቃ እግዚአብሔር ይመስገን። አንዱ ደግሞ ሁለተኛ ልጅ ያን የተረፈውን ራሷን ያማታል በጣም በጣም ያማታል። እሱን ወሰደችና ተቀባች። ተዋት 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 5 አመቷ። መሰረት መንግስት ባላለው የመጣውት ከመታራ ነበር። በዛን ጊዜ ግሬ አደጋ ደርሶበት በጣም የቆሰለ ነበር እና በዛ ደም እየፈሰሰው ነበር። ከውስጥ እብጠቱ ደም ይፈሰው ነበር። እኔ በቴሌቪዥን አፖስተልና እስራኤልን ሳይ አለክስ ነበር። በዛን ጊዜ በጌታ አይደለሁም እንዲሁ ሳየው አለክስ ነበር። በአንደኛ እግሬ በሽተኛ ነው፣ መምጣት አልችልም። የት ነው የማገኘው? ቤት ነው የማገኘው? ግን እሱ ቢጸልይልኝ እድናለሁ ብዬ ነበረ። እግዚአብሔር ደግሞ አድርጎ ተሳክቶልኝ በቴሌቪዥን ፕሮግራም እዚህ እንዳለ ሰማሁኝና ሊዲዲያም እሱንም በአይን ማየት አበቃኝ። የዛን ቀን በጣም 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 ደስ አለኝ። እንደ ዳንኩ አወቅኩ። የዛን ቀን ምንም አይነት ነገር እንደከትሎኝ እንደማይሄድ አወቅኩኝ። እኔ ምንም አልችል ስል ልብሱን ያዛረኩትና ነካረኩትና በቃ ድኛለሁ ብዬ ይኩኝ። እግዚአብሔር የተመሰገነ ይሁን። እግሬ ድኗል። ዛሬ ወጥቼ ገባለሁ። ያረገልኝ ይሄ ነው ብዬ አልልም፣ ግን እወድህ አለው አለው። እግዚአብሔር ካንተ ጋር ስላለ አመሰግናለሁ። ኢየሱስን አመሰግናለሁ። ማንም እንደኛ ሀብታም የለም። ኢየሱስ ጌታ ነው። ሳናውቀው የመረጠን አምላክ እንዲህ አይነቶቹን እየፈጠረ ለእኛ እየታደገን ነው። አምላካችን ለእኛ ቅርብ ነው ወገኖቼ፣ እናመስግነው። ሃሌሉያ። እሺ፣ በደንብ ለጌታ ክብር አምጡ። አንዴ ተባርከሻል።